እውነት የሚከብድ ትምህርት አለ? ይሄ እጅግ በጣም ስህተት የሆነ ሐሳብ ነው። እጅግ በጣም ስህተት የሆነ ሐሳብ። ምን መሰላችሁ? ለአንድ ሰው ማቴማቲክስ ይከብደዋል፣ ወይም ደግሞ ለአንድ ሰው ባዮሎጂ፣ ኬሚስትሪ፣ ጂኦግራፊ እያሉ በጣም ቲዲ ብዙ ትምህርቶች አሉ። ሲቪክስ ብዙ ትምህርቶች ለአንዱ ይቀላል፣ ለአንዱ ይከብዳል። ልዩነቱ የመስራት ያለመስራት ጉዳይ ነው እንጂ ሁላችንም እኩል አእምሮ ተሰጥቶናል። በዚህ አይነት ፈጣሪ ያዳላል እያላችሁ ነው እንዴ? ፈጣሪ ያዳላል ማለት ለአንዱ ጥሩ አእምሮ ሰጥቶ ለእኔ ትንሽ እንዲሰጥ አይደለም እንዴ? በማቴማቲክስ ትልቅ ሊቅ የሆኑ ሰዎች አሉ አይደል እንዴ? በማት በጣም ሊቅ የሆኑ ሰዎች አሉ አይደል? በጂኦሎጂስቶች አሉ አይደል? ዋይ ኖት ሚ? እኔ ለምንድን ነው ትልቅ ደረጃ መድረስ የማልችለው? ስለዚህ ትምህርቱ ከብዶ ሳይሆን ትምህርቱ ይከብደኛል ብዬ እንደ አእምሮ ስላሰብኩት ይከብደኛል። ስለዚህ ግን ምንድነው ማድረግ ያለብን? ይቀለኛል። ይቀላላል እንዴ? ፈተናዎች ሁሉ የሚያጋጥሙ ችግሮች ሁሉ ከኔ አስተሳሰብ ከኔ እንትን ላይ በታች ናቸው ብለን ማስተያየት መቻል አለብን። ለሚያጋጥሙ ችግሮች በሙሉ ሪስኮች ደም ማለት ነው። እና ይሄ የውሸት አስተሳሰብ ነው። ቢውል ከታች ጀምሮ ከታች ከና ከአምስተኛ ክፍል ከስድስተኛ ክፍል ጀምሮ ቢውል እያደረግን የመጣ ነው ነገር አለ። የትምህርት ይከብዳል፣ የትምህርት ይቀላል፣ የትምህርት ምናምን። አንድ ትምህርት በራሱ ቀሎም ከብዶም ማያውቅ የሚቀለው የሚከብደው በእኛ አእምሮ ውስጥ። አንድ ሰው አእምሮ ውስጥ ካለቀ አንድ ነገር ምንም የሚከብደው ነገር የለም። ያ ሰውዬ የሚያደርገውን ነገር ያውቃል። ገብቷችኋል? አንዴ ማቴማቲክስ አሁን ከመሬት ተነስቶ አንድ ማቴማቲክስ እስካሁን የከበደው ሰውዬ ማለት የከበደው ስላችሁ ኖርማል ይሞክራል፣ ግን የከበደው ሰውዬ ተነስቶ ማቴማቲክስ ለመቻል ሊከብድ ይችላል። ምክንያቱም በስንት ዓመት ቢልድ እያደረግ የመጣው ማንነት ስላለ አልቻለም የሚል ማንነት ስላለ እሱን ብሬክ አድርጎ እንደገና የማንሰራራት እንትኑ ፕሮባቢሊቲው እጅግ በጣም የወረደ ነው። ስለዚህ አእምሯችን ስለተሰራ ነው እንጂ አንድ ትምህርት በራሱ ቀሎም ከብዶ ማያውቅ። እንዲህ ማቴማቲክስ እንደ ጨዋታ የሚያዩት ሰዎች አሉ። የሚገርመኝ ነገር እንደ ጨዋታ ደስ ስለሚላቸው የቁጥር ጨዋታ ነው የሚሉት እንደ ማንያን ሰዎች። ስለዚህ እኔ ለምንድን ነው ማድረግ የማልችለው? እኔ ምንድን የጎደለኝ? እኔ ለምንድን ነው እነሱ ማድረግ ያቀተኝ? ተአምር ፍጠር አልተባልኩም? እነሱ ሰሩን ደግመ ስራን ይከብዳል። ምንድን ነው ታዲያ የሚከብደኝ ብላችሁ ራሳችሁን ጠይቁ እንጂ ምንም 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 ትምህርት ሊከብድ አይችልም። ምንም ትምህርት ነው በራሱ ከብዶም ቀሎም ማያውቅ። ስለዚህ እጅግ በጣም ጥቃቅን የሆኑ ሀሳቦች ወደ ውስጣችን ስናስገባ እነዛ ሀሳቦች በውስጣችን እጅግ በጣም ብዙ ነገሮች እንትን ይላሉና ሳይድ ኢፌክት አላቸው እና እነሱ ነገሮች በጥልቀት ማየት አለባችሁ። ሌላው ቀጣዩ ነገር ምንድን ነው? አሁን ለምሳሌ ቀላል ተብሎ አሁን ለምሳሌ ማቴማቲክስ በጣም የሚቀለው ሰው ምናልባት ባዮሎጂ ወይም ኬሚስትሪ ወይም ደግሞ ጂኦግራፊ፣ የሳይንስ ትምህርቶች ወይም ደግሞ ሶሻል ትምህርቶች የምንላቸው ትምህርቶች ሊከብደው ይችላል። ሽምደዳ ላይችል ይችላል። ሰውየው የሆነ ነገር ከቁጥር ጋር የተያዘ ነገር ይችላል። ይህም ችግር ነው። ሁለቱንም ግን እንዴት ነው ማመጣጠን የምንችለው? ላይ አሁን ብሱ ላይ ነው ባለኝ አጭር ጊዜ ለማስረዳት ልሞክር። ምን መሰላችሁ? ሁለቱንም ማመጣጠን ማለት የሳይንሱንም ምክንያቱም በመተማሩት ሁለቱንም አብሶ ከአንድ እስከ 10 ከ9 እና 10 ተማሪዎች 9 እና 10 ተማሪዎች ሁለቱንም ትምህርቶች ነው የምትማሩ። 11 እና 12 ላይ ስትሆኑ ያው ሶሻል ናቹራል ተብሎ ስለሚከፈፈል አንዱ ላይ መርጣችሁ አሁን ናቹራል ላይ ከተመረጣችሁ ምናምን እንደዚህ ትማራላችሁ እና ሶሻልም ከተመረጣችሁ እና ሲቪክስ ነው ጂኦግራፊ ትማራላችሁ እና እነዚህ ነገሮች እስተማሩ አው ከ9 እና 10 ያላችሁ ተማሪዎች ደምከራችሁ ሁለቱንም ነው የምትፈተኑት። ኬሚስትሪም ትፈተናላችሁ፣ ጂኦግራፊም ትፈተናላችሁ፣ ሲቪክስም ትፈተናላችሁ፣ ባዮሎጂም ትፈተናላችሁ። ሁሉንም ስለምትፈተኑ ለሁሉም የሚሆን ሜንታሊቲ የብቃት የትልቅነት ሜንታሊቲ ሊኖራችሁ ይገባል። በትልቅነት